ታስቦ የተደረገ ስራ ነው። ቀደም ሲል እንዳነሳሁት የተሟላ ለውጥ እና መሻሻል ለማምጣት ጊዜ የሚወስድ ቢሆንም በነበረው ጊዜም ቢሆን ትኩረት የሚሹ ክልሎች አካባቢዎችን ታሳቢ ለማድረግ ጥረት ተደርጓል። ይህ እንዳለ ሆኖ የተከበሩ የምክር ቤት አባል እንዳነሱት ይሄ ገንዘብ መመደቡ ብቻውን በቂ አይደለም። መመደቡ የመንግስትን ፍላጎት የሚያሳይ ሲሆን የተመደበው በጀት ለታለመለት ዓላማ እንዲውል ማድረግ በየደረጃው ያለ አመራር ግዴታ እና ኃላፊነት ነው። ይህ በጀት ለታለመለት ዓላማ ያልዋለ እንደሆነ የምንለውን ደህንነት ቅነሳ በተሟላ መንገድ ሊያሳካ አይችልም ማለት ነው። ያ እንዳይሆን በጥብቅ ቁጥጥርና ክትትል የተሻለ አመራር ሰጥቶ ሀብቱ በትክክል የታለመለትን ዓላማ ማሳካት መቻሉን ማረጋገጥ ከሁላችንም የሚጠበቅ ይሆናል። ከዚሁ ጋር ተያይዞ ኢንቨስትመንትን በሚመለከት አጠቃላይ በጥቅል አሃዝ ሲታይ በዘንድሮም ዓመት ከፍተኛ ገንዘብ የሚያፈሱ ባለሀብቶች ለኢንቨስትመንት ተመዝግበዋል። ይህ ሀብት በሚነገረው ቁጥር ልክ ስራ ላይ ውሎ የሰዎችን የስራ ፍላጎት መመለስ የሚችል እንዲሆን አንዱ ትኩረት የሚሻው ጉዳይ ባለሀብቶች አንጡራ ሀብታቸውን አንድ ሀገር ለማፍሰስ የሚያስደፍር ምቹ ሁኔታ መኖሩን ማረጋገጥ ነው። ባለሀብቶች ሀብታቸውን፣ እውቀታቸውን፣ ጊዜያቸውን ለማፍሰስ ኮንፊደንስ ይፈልጋሉ። የተረጋጋ ሀገር መሆኑን ሀብት አፍስሰው አትርፈው የላቀ ሀብት ማግኘት እንደሚችሉ ሳይጀምሩ በጥናት ማረጋገጥ ይፈልጋሉ። የሚያሰጋ የሚያጠራጥር ነገር ያለ እንደሆነ ቢኖራቸውን ጉልበቱ ለማፍሰስ ይቆጠባሉ፣ ምክንያቱም ስጋት ስለሚኖር። ከዚህ አንጻር ኢንቨስትመንትን እንድናበረታታ እንድንደግፍ በፖሊሲ ማዕቀፍ ከተቀመጡት ጉዳዮች በተጨማሪ በየዕለቱ እያንዳንዱ ዜጋ፣ እያንዳንዱ የስራ ክፍልና ኃላፊ ኢንቨስትመንት ካልበዛ ካላደገ የጀመርነውን ጉዞ ማስቀጠል አዳጋች እንደሆነ አስቦ መስራት ይጠይቃል። ከዚህ አንጻር ሰፋፊ እርምጃዎች መውሰድ የሚገባን በተለይ ሰርቪስ ላይ አንድ ሰው ጉዳይ ጀምሮ እስኪጨርስ የሚወስደው ጊዜ፣ የሚያጠፋው ገንዘብ፣ ከገንዘብና ከጊዜ በተጨማሪ የምናሳየው ፊት ስቀን የማስተናገድ ባህላችን ዝቅተኛ በመሆኑ የውጭ ባለሀብቶች ደስ እያላቸው መጥተው መዋለ ንዋያቸውን እንዳያፈሱ ስለሚያደርግ ሰፋፊ የአቅም ግንባታ ስልጠናዎች፣ የአስተሳሰብ ለውጥና